ስሜ ሮቤል ተክለሚካኤል ይባላል እና ወደ ቤራ ቡድን ኤርትራ ተጫውቶ ነበር አለ። ወደ ኢትዮጵያ ከመጣ ገና 5 ወሩ ነው። የኢትዮጵያ ቡና ቆይታው እንዲሳለጥለትም ያማረኛ ቋንቋን ለመልመድ እየጣረ ነው። ለውጥን አለ። አዎ ለውጥን እንኳን ተጫውቶ ነው ሁሉ ማማርኛ ስለመሆነ ግዴታ ነው። ቢሆንም ግን እግር ኳስ ቋንቋ የለውምና የሚከብድ ነገር የለም ይላል። ኳስ እኮ ቋንቋ ነው የለም እኮ የቋንቋ አዎ በኮሙኒኬሽን ስለመሆነ ችግር የለም። ሲበዛ የሴስ ፋብሪጋዝ አድናቂ ነው። በሄደበት ሁሉ 4 ቁጥር ያለበትን መለያ የሚለብሰው በመክንያት ነው። እኔ ቤራ ቡድን 4 ቁጥር ወደ ቡድን ሬሲ ኤርትራ ደግሞ 4 ቁጥር ነው ብቻ ሌላ ቁጥር የለም። ቡናምስ መጻፉ ደማኒ 24 24 አራት እና ወንድሜ ነው ተጫዋተ ወንድሜ ነው ድባን ተጫዋታይ ስለዘለ ንሱ ይገርዋ ቁጥር 4 ስለዘለ ካጸገም ዝባዩ አነ ግን ታ 4 ግን አይገድፋኒ ወይ 10 4 ወይ 24 ወይ ካ 34 ቁጥር ታ 4 ሳይገድፋኒ ማለት ነው። ከ20 አመት በታች የኤርትራ ብሔራዊ ቡድን ጀምሮ በመርጥ ብቃት ውስጥ ካውን ድረስ የዋናውን ቡድን ባምበልነት ይመራል። በዩጋንዳ በተደረገው የ2019 የሴካፋ ውድድር ሀገሩን ለብር ሜዳሊያ አብቅቷል። በግሉ ደግሞ የኮኮብ ተጫዋችነት ክብርንም ተጎናጽፏል። ታነን ቡሉ ተጻጣይን ሆስጣይ ሐሰብኩን ይረ በውድድሩ የኮኮብ ተጫዋችነት ሽልማትን አገኛለሁ በያላሰብኩም ነበር። የሴካፋ ኮኮብ ሮቤል ተክለሚካኤል ሲባል ግን በጣም ነው ደስ ያለኝ። ኮኮብ የተባለው ከኤርትራ ይሁን እንጂ ሌላም ተጫዋች ቢሆን ለኔ ደስታ ከፍ ያለ ነው። በጣም ደስ ይልን ማለት ሮቤል ከቻይናና ፈረንሳይ ክለቦችም የናስፈርም ጥያቄ ቀርቦለት ነበር። በኮቪድ ምክንያት ሳይሳካለት ቀረ እንጂ ኤርትራ መስተመለስና ናይ ቻይና ጻውዒት መጻኒ ወደ ኤርትራ ከተመለስኩ በኋላ ወደ ቻይና ሄጀ ለመጫወት ሁሉ ነገር ጨርሼ ነበር። የይለፍ ወረቀት ሁሉ ተሞልቶልኝ ነበር። ግን ኮሮና ቫይረስ ሁሉ ነገር አበላሸብኝ። አሁንም ከቻይናና ፈረንሳይ ክለቦች ጋር ግንኙነታችን አልተቋረጠም። እዚህ ትንሽ ቆይና ቻይና ወይም ፈረንሳይ በመሄድ ጫወታለሁ። ሐጂ ቡና ስለጽፈረንኩ አብዙ ኡሩብ ጸኒሃ እና ፈረንሳይ ወይ ቻይና ድማኒ አለ። አሁን ሮቤል ከሁለት አስር ዓመታት በኋላ በኢትዮጵያ ሊግ ለመጫወት የተስማማ የመጀመሪያው ኤርትራዊ ሆኗል። የሁለቱ ሀገራት ሰላም መሆን ለሌሎች ኤርትራውያኖችም ትርጉሙ ብዙ ነው ባይ ነው። በጣም ይደስ ብላኒ ማለት እቲ ድህርቲ ዘነበረ ኪናት ነሩ እና ጦርነት ነሩ። በሁለቱ ሀገሮች መካከል በፊት ጦርነት ነበር። አሁን ሰላም ሆኖ እኔም ወደ ኢትዮጵያ መጥቼ በመጫወቴ እድለኛም ደስተኛም ነኝ። ወደ ኢትዮጵያ መጥቼ ጥሩ ኳስን በሚጫወተው ኢትዮጵያ ቡና በመፈረሜ በጣም ደስተኛ ነኝ። ኢትዮጵያ ውስጥ እንደ ፋሲልና ቅዱስ ጊዮርጊስን የመሳሰሉ ጠንካራ ቡድኖች አሉ። ሌሎች ኤርትራውያንም እኔን አይተው እዚህ መጥተው እንዲጫወቱ ለማድረግ የኔ ፈርቀዳጅ መሆን ትልቅ ሚና ይኖረዋል። ኤርትራ በዓለም አልቀሰ ተደምሲሱ። የኢትዮጵያ እግር ኳስ ደጋፊ ልዩ ነው የሚለው ሮቤል ተክለሚካኤል በአዲሱ ቡድኑ ኢትዮጵያ ቡና የተሻለ ነገርን ሰርቶ ማለፍ ይፈልጋል። የፕሮፌሽናልነት ህልሙን ለማሳካት የሚያደንቀው ፋብሪጋዝ የተጫወተባቸው የአውሮፓ ሊጎችም መዳረሻው እንዲሆኑ ይመኛል። አብየርትራ ወይ ደማኒ አብ ኢትዮጵያ መጽየኩን ኩጉድ ደልኝ ጉዞዬ በዚህ እንዲቆም አልፈልግም። የራሴንም የሀገሬንም ስም ማስጠራት ፈልጋለሁ። በስነ ምግባርና ክህሎት ራሴን ከፍ በማድረግ በአውሮፓ የእንግሊዝ ፕሪምየር ሊግ ወይም በፈረንሳይ ሊጋ መጫወት ፈልጋለሁ። እንደ አሌክሳንደር ኢሳቅ በትልቅ መድረክ ልዩነት የሚፈጠር ኤርትራዊ መሆን እፈልጋለሁ።